ሃይ ባለፈው ይዤላችሁ የቀረቡትን የክሬዲት ሴልስ ሙሉ ለሙሉ ዱቤ ሲሆን እንዴት መመዝገብ እንዳለብን አሳይቻችኋለሁ። እንደወደዳችሁት ተስፋ አደርጋለሁ። ጥያቄያችሁን ማስፈር እንደምትችሉም ነግሬያችኋለሁ። ዛሬ እስኪ ሙሉ ለሙሉ ከስተመሩ ዱቤ ባይፈልግና የተወሰነ ክፍያ ከፍሎ እቃ መግዛት ቢፈልግ እንዴት መመዝገብ እንችላለን ነው። ስለዚህ የተወሰነ ፓርሻል የሆነ ፔይመንት አለ። ያችን ፔይመንት እንዴት መመዝገብ አለብን ነው። ቀላል ነው። የባለፈው ጋር የተወሰነ ነው ሞዲፋይ የምናደርገው። ስለዚህ ታስክ ላይ ክሊክ እናደርግና ታስክ ጋር ሴልስ ወይም ኢንቮይሲንግ ነው የምንመጣ። እዚህ ጋር ሴልስ ወይም ኢንቮይሲንግ ላይ ከስተመር አይዲ ነው የምንመርጠው። ባለፈው ተነጋግረናል። ከስተመር አይዲ እዚህ ጋር ኒውተር ፒኤልሲ ለምሳሌ እንምረጠው። ኒውተር ቢመጣና ቢገዛን ብለን እንሰብ። ኒውተር ጋር ከመጣን በኋላ የኒውተርን ኮፒ ለማድረግ ስንፈልግ ኮፒ እናደርገዋለን። ሙሉ መረጃ ያመጣልናል። ዴቱን እስኪ ዴት በ10 እንበለው። በ10 ካደረግን በኋላ ኢንቮይስ ናምበር ቢኤን እንበልና 002 ባለፈው 001ን ተጠቅመናል። ኒውተር ቀጥታ ነው መጥቶ የገዛው። ስለዚህ ኦርደር መመዝገብ አይጠበቅብንም። ስለዚህ እቺ ከስተመር ፐርቼዝ ኦርደር ናምበር የሚለውን መጠቀም አይጠበቅብንም። ሺፕ ቪያ ሺፒንግ ፖይንት ሳይሆን ፎፕ ዴስቲኔሽን ከሆነ ነው እዚጋ የምንጠቀመው ብያቸዋለሁ። ስለዚህ ፎፕ ሺፒንግ ፖይንት ነው እንተወው። ሺፕ ዴቱንም ተርሙ እንዳለ ነው እንተወዋለን። ሴልስ ሪፕሬዘንታቲቭ የሚለውንም እንተወዋለን። ባለፈው ስለተነጋገርንበት ነው። ቀጥታ ኳንቲቲ ላይ ለምሳሌ አንድ ኮምፒውተርና 2 ፕሪንተር ገዝቶን ቢሆን እዚሽ ጋር አንድ እንላለን። ከዛ እዚህ ጋር አይተም ላይ ኮምፒውተር ስቶክ ላይ 5 አለን አረኩ። ቀጥታ ዩኒት ፕራይሱ እንዳያችሁት 7000 ነው። ፕራይስ ሌቭል 1 ነው። አዲስ ደንበኛ ቢሆን ይሄ ብዙም የቆይታ ጊዜው ረጅም ባይሆን 7000 እንጠቀመው። ዘንድ ወደዚህ አማውንት 7000 ነው። ምክንያቱም የአንድ ኮምፒውተር አንድ ሲባዛ በ7 ኳንቲቲው። እዛ 2 ፕሪንተር ነው ያለ። እዚሽ ጋር እንመጣና 2 እንላለን። ከዛ እዚህ ጋር ፕሪንተር እንመርጣለን። ፕሪንተርም 5000 ይላል። የአንድ ዋጋ 10000። ስለዚህ ሴልስ ታክስ ዊዝሆልዲንግ ታክስ ነው። ባለፈው ከስተመሩ ሜንቴን ስናደርገው የተለያየ ታክሶች እንድናይ ስለፈለኩ ዊዝሆልዲንግ ታክስ እና የመረጥኩት እዛ ላይ ካስታወሳችሁት። ስለዚህ ቀጥታ ዊዝሆልዲንግ ታክስ 340 ብር ብሎ ነው የ17000 ብር የሚያሰላው። ነገር ግን ቫት ከሆነ የሚጠቀመው ቫት ላይ ክሊክ ብታደርጉ ቀጥታ 2550 ያደርገዋል። ግን እስኪ ዊዝሆልዲንግ ታክስ እንበሉና ዊዝሆልዲንግ ታክስ እንደሆነ እንተወው። ፍራይት ባለፈው እንደነገርኳችሁ የፍራይት ኤክስፔንስ ካለ እዚህ ጋር ማስፈር እንችላለን። በሌላ መንገድ ደግሞ ስምምነታችን ፎፕ ሺፒንግ ፖይንት ሊሆን ይችላል። ፎፕ ሺፒንግ ፖይንቱ ነው፣ ግን እኛ በራሳችን ትራንስፖርት ልናደርስላቸው እንችላለን። ስለዚህ በራሳችን ትራንስፖርት ካደረስንላቸው ቻርጅ ማድረግ አለብን፣ ወይም ደግሞ ያወጣነውን የትራንስፖርት ወጪ መክፈል ስላለባቸው አብሮ ከዳው ጋር አብሮ እንዲሰላለን ፍራይቱን እዚህ ጋር ማስፈር ትችላላችሁ። ስለዚህ ቀጥታ ያሰላልናል ማለት ነው። ይህን ካረግን በኋላ አሁን ይሄ ባለፈው ያየነው ነው። ሴልስ ላይ ጆርናል ላይ ክሊክ ብናደርግ ጆርናል ላይ ቀጥታ ያመጣላችኋል፣ ይታያችኋል። በዛ ያደረገው የፕሪንተርና የኮምፒውተርን ለብቻ ለብቻ ስለሰራው ነው። ስለዚህ ለምሳሌ ከስተመሩ 10000 ብር ቅድመ ክፍያ ወይም ደግሞ በግዢ ሰዓት የከፈለው ወይም እኛ ስንሸጥ የተቀበልነው 10000 ብር ቢኖር 10000 ብሯ ካሽ ናት፣ መመዝገብ መቻል አለብን። ስለዚህ እዚህ ጋር ለመመዝገብ ስትፈልጉ እዚህ ጋር አማውንት ፔድ አት ሴል ምትላለችላችሁ። አማውንት ፔድ አት ሴል ማለት በሽያጭ ጊዜ የተከፈለ ማለት ነው። ስለዚህ ስንሸጥ የተቀበልነው 10000 ካለ ያችን ለመመዝገብ እዚህ ጋር ቀስቷ ላይ ክሊክ እናደርጋለን። ቀስቱ ላይ ክሊክ ስናደርግ እንዳያችኋት ሪሲፕት ፔመንት ምትላለች። ሪሲፕት ፔመንት ወይም ደግሞ ፔመንትን መቀበያ ዊንዶው ትመጣላችኋለች። እዚህ ጋር እንመጣና ዲፖዚት ቲኬት አይዲ ቀጥታ ወደ ባንክ ከሆነ ትራንስፈር ያደርገው ዲፖዚት ቲኬት አይዲ እንጠቀማለን። ካልሆነ ቀጥታ በእጅ ከሆነ የተቀበልነው ሪፈረንስ ላይ እንመጣና ሪፈረንስ ላይ እናሰፍራታለን። ከዛ ሪፈረንስ ላይ ካሽ ስለሆነ ካሽ ሪሲቭት ቫውቸር ነው የምንለው። 00 ባለፈው ተጠቅመን ስለሆነ 13 እንበለው። ለምሳሌ ሪሲፕት አማውንቱ ምን ያህል ነው የተቀበልነው የሚለው ነው። 10000 ብር ከሆነ 10000 አልኩት። በምን አይነት መንገድ ነው ፔመንት ሜተዱ? በካሽ ከሆነ ካሽ፣ ቼክ ከሆነ ቼክ፣ ወይም ሌላ መንገድ ከሆነ ሌላ መንገድ። ለምሳሌ ካሽ ነው፣ ካሽን መረጡት። ካሽ አካውንት ያው እዚህ ጋር ትራንዛክሽኑ ካሽ አካውንትን አፌክት ያደርገዋል። 10000 ብር ሲመጣ ድርጅታችን ላይ ያለ ካሽ ይጨምራል። ግን የትኛው አካውንት ነው የሚጨምረው?
በእጅ ከሆነ የተቀበለችው ካሸሯ የካሸሯ እጅ ላይ ያለ ገንዘብ ይጨምራል። ቀጥታ ወደ ባንክ ከሆነ ትራንስፈር ያደረገው ባንክ ላይ ያለ ገንዘብ ይጨምራል። እስኪ ለምሳሌ እኛ ያልነው ካሸሯ ስለሆነች የተቀበለችው እዚች ላይ እንምጣና ድሮፕ ዳውን በተኗል ነፃነት ሜን ካሽ ሚላለ እሱን እንምረጠው። ዳብል ክሊክ እናድርገው፣ መረጥ ነው። ከዛ ኦኬም በለው። አሁን እዚህ ጋር ከስተመሩ እንዳያችሁት 17340 ብር ነበረበት። አሁን ግን ያለበት እዳ 7340 ነው። ምክንያቱም 10000 ብሯ ምን ሆናለች ማለት ነው? ከፍሎናል ማለት ነው። ስለዚህ ፓርሻሊ አንድ ከስተመር ከፍሎ ቃን በዱቤ ሲወስድ በዚህ አይነት መልኩ መመዝገብ ትችላላችሁ ማለት ነው። ከዛ ሴቭ ነው የምንለው። ከዛ ክሎዝ እንላለን። ሪፖርቱን ለማየት ሪፖርት እንገባለን። አካውንት ሪሲቨብል ሴልስ ጆርናልን እንየው። አሁን ሴልስ ጆርናል ላይ ሴልሱን ነው የሚያሳየን። አሁን እንደምታዩት እዚህ ጋር አጠቃላይ ሴልስ ነው እንጂ የሚያሳየን እዚች ላይ 10000 ብሯን አያመጣትም። ምክንያቱም ይሄ ሴልስ ጆርናል ነው። ያችኛው 10000ዋ ፓርሻል የተቀበልናት ሪሲፕት ላይ ነው የሚያመጣው። ስለዚህ ሴልስ ጆርናል ይህን ነው የሚመስለው። እዚህ ላይ ሴልስ ጆርናል እንደምታዩት እዚህ ጋር ዊዝሆልዲንግ ታክስ በ340 ብር ጨምሯል እያለ ነው። ክሬዲት ነው። እንደገና ኢንካም ከፕሪንተር 7000 ብር አግኝተናል። ኮስት ኦፍ ሴልስ 3800 አለ፣ የፕሪንተር ነው። እንደገና ፕሪንተር ኮስት ኦፍ ሴልስ በ3800 ይቀንሳል። ፕሪንተር 10000 ብር፣ ኮምፒውተር ነው ላይኛው ሶሪ። ፕሪንተር በ10000 ብር ኢንካም አግኝተናል፣ የሁለት ፕሪንተር። ኮስት ኦፍ ሴልስ 6000 ብር ማለት ነው። እንደገና ኢንቬንተሪ ደግሞ በ6000 ብር ቀንሷል እያለ ነው። እንግዲህ አጠቃላይ ተሰብሳቢ ገንዘብ 17340 ነው የሚለው። ስለዚህ ቀጥታ እዚህ ጋር ተሰብሳቢ ገንዘቡን ነው የሚያሳያችሁ ማለት ነው። ክሎዝ እናድርገውና እስኪ የዚህን ከስተመር ሰብሲደሪ ሌጀር ነው። ከስተመር ሌጀር ላይ ዳብል ክሊክ እናድርግ። አሁን ከስተመር ሌጀር ላይ ዳብል ክሊክ ስታደርጉ ኒውተር ላይ 17340 ተሰብሳቢ ገንዘብ አለ። ነገር ግን ከዚህ ውስጥ 10000ን ከፍሏል እያላችሁ ነው። ይታያችኋል። ክሬዲት ላይ ነው የሚያሳያት እችኛዋን እዚህ ጋር ያመጣና እችኛዋ ከሲአርቪ 0013 ትላለች ሪፈረንሷ። ይሄኛው ደግሞ ቢል ናምበር 002 ይላል። ስለዚህ ሲቀነስ 7340 መጣ ማለት ነው። እዳው እዚህ ጋር እያሳየን ነው። ክሎዝ እናድርገው። ክሎዝ ካደረግን በኋላ እዚህ ጋር ግራ እንዳያጋባችሁ ተመልሼ ላሳያችሁ። 10000 ብር እኛ ተቀብለናል። ከተቀበልነ ለምን ዴቢት አልሆነ የሚል ጥያቄ ልታመጡ ትችላላችሁ። ዴቢት ማይሆንበት ምክንያት ተሰብሳቢ ገንዘብን ትቀንሳለች። ስለዚህ ካሽ ስንቀበል ተሰብሳቢ ገንዘብን ይቀንሳል፣ ካሽን ደግሞ ይጨምራል ማለት ነው። ስለዚህ አሁን እኛ ክሬዲት ያደረግንበት ምክንያት ተሰብሳቢ ገንዘባችን በ10000 ብር ቀነሰ እያልን ነው። ስለዚህ ስፔሲፊካሊ ላይ ስለ አካውንት ሪሲቬብል ነው የሚያወራ ሪፖርቱ፣ ወይም ስለ ከስተመሩ ሌጀር ነው የሚያወራ። ክሎዝን በለው። አይተም ዋን አይተም ሊስት እዚህ ላይ ኢንቬንተሪ ላይ ክሊክ አድርገን አይተም ሊስት እንዳያችሁት ኮምፒውተር በአንድ ኮምፒውተር ቀንሷል። 4 ኮምፒውተር 5 ነበረ። ፕሪንተር በ2 ቀንሷል። 10 ነበር 8 መጥቷል። ክሎዝን በለው። ጄኔራል ሌጀር ላይ ክሊክ አድርገን ጄኔራል ሌጀር ዳብል ክሊክ በማድረግ እንክፈተው። አሁን እዚህ ላይ ቀጥታ 11 10ን አፌክት ማድረግ አለባት። ሲአርቪ 0013 10000 ብር ዴቢት ሆኗል። ስለዚህ ካሽ ኦን ሃንድ በ10000 ብር ጨምሯል እያለን ነው እንደምታዩት። ወደ ታች እንሂድ። 1300ን 1300 ላይ እዚህ ላይ ስንመጣ 1300 ቢል ናምበር 2 ነው። ቢል ናምበር 3800 ብር አንደኛ የኮምፒውተር አለ። እንደገና ቢል ናምበር 2 ደግሞ የፕሪንተር የሁለት ፕሪንተር 6000 ብር ማለት ነው። ስለዚህ ከ58000 9000 በዛኛው ሪከርዳችን ላይ 9000 ነበረ የቀነሰው። አሁን ደግሞ 9800 ብር ቀንሷል። እንግዲህ አጠቃላይ ወደ 18800 39000 ገባ ማለት ነው ከ58000። አካውንት ሪሲቨብልን ስንመለከት አካውንት ሪሲቨብል እዚህ ጋር 1200 አካውንት 17340 ነው። እንደገና አካውንት ሪሲቨብል ደግሞ በ10000 ብር ክሬዲት ሆኗል ቀንሷል እያላችሁ ነው። ሲአርቪ 0013 ማለት ነው። 2010 ዊዝሆልዲንግ ታክስ ነው። ቢል ናምበር 002 በዚህ መሰረት 340 ብር እዳ ጨምሯል ማለት ነው። 4000 ላይ ስንመጣ 4000 ቢል ናምበር 2 10000 ብር ኢንካም አግኝተናል ከኮምፒውተር። እንደገና ደግሞ 7000 ብር ኢንካም አግኝተናል ማለት ነው። እዚህ ከኮምፒውተር እዚህ ከፕሪንተር ማለት ነው ይጨምራል ማለት ነው። ኮስት ኦፍ ሴልስ ቢል ናምበር 2 እንየው። ቢል ናምበር 2 3800 ብር ከኮምፒውተር ኮስት ኦፍ ሴልስ ጨምሯል። ቢል ናምበር 02 6000 ብር የሁለት ፕሪንተር ጨምሯል እያለ ነው። ስለዚህ ይህንን ነው የሚመስለው። ስለዚህ ፓርሻሊ ከፍሎም ቢወስድ ሙሉ ለሙሉ ድቤውንም ቢወስድ በሁለቱ አይነት መንገድ መመዝገብ ትችላላችሁ።
ጥያቄያችሁን ማስፈራችሁን አትርሱ። ዛሬ ይህንን ይመስላል ይዤላችሁ የቀረቡት ቪዲዮ። በቀጣይ ሴትልመንት ኦፍ አካውንት ሪሲቬብልን ይዤላችሁ እመጣለሁ። ይዤው የምቀርበው የአካውንቲንግ አፕሊኬሽንን ብቻ አይደለም። በቀጣይ ቪዲዮዬ ሌሎችንም ፊልዶች ይዤ መምጣት አስቤያለሁ። ኤሌክትሪካል ኢንጂነሪንግ ላይ ምዳስሳቸው ነገሮች አሉ። እሱ ላይም የተለያዩ ቪዲዮዎችን ይዤላችሁ እመጣለሁ። እንደዚሁም ደግሞ ሜካኒካል ኢንጂነሪንግ ላይም ደግሞ ለሜካኒካል ኢንጂነሪንግ ተማሪዎች ይዤላቸውን ለምሳሌ አውቶካድን ይዤላችሁ እመጣለሁ። እንደዚሁም ደግሞ ሌሎችም ፊልዶች ላይ ለምሳሌ ኮምፒውተር ላይ ፕሮግራሚንግ ላንጉጅ ይዤ እመጣለሁ። እነ ሲ ፕላስ ፕላስ ጃቫንም በሂደት እንግዲህ ለእነዚህም ቱቶሪያል እያዘጋጀው እመጣለሁ። ችግር የለውም። እናንተ ብቻ ወደ ቻናሌ ሰብስክራይብን በመንካት መቀላቀላችሁን አትርሱ። እንደዚሁም ደግሞ የደወል ምልክቱን ያልነካ የደወል ምልክቱን በመንካት አዳዲስ ቪዲዮ ሲመጣ ራሱ ያላችሁበት ቦታ ድረስ እያንኳኳ እንዲመጣ ማድረግ ትችላላችሁ። ለዛሬ ቪዲዮዬን ከወደዳችሁት ላይክ ማድረጋችሁን አትርሱ። ጥያቄ ካለ ጥያቄያችሁን ኮሜንት ላይ ማስፈራችሁን አትርሱ። በሚቀጥለው ቪዲዮ እንዳልኋችሁ አካውንት ሪሲቬብልን ሴትል ማድረግና እንደዚሁም ደግሞ ኢንተርኔት ላይ እንዴት አፕሊኬሽኖችን ማውረድ እንደምንችል አሳያችኋለሁ። ምክንያቱም ጥያቄ ላይ ፒችትሪ አፕሊኬሽን የፈለገ ሰው አለ፣ ወይም ደግሞ በጥያቄ መልክ ያቀረበልኝ አለ። እዛ ዴስክሪፕሽኑ ላይ ምንም አይነት እንትን ማስቀመጥ አይቻልም። አፕሊኬሽን ሊንክ ነው ማስቀመጥ የሚቻለው። ስለዚህ ሊንኩን አስቀምጥላችኋለሁ። በቀላሉ ፒችትሪን በነፃ ማውረድ የምትችሉባቸውን ሳይቶችም እጠቁማችኋለሁ። እንግዲህ ይህንን ይመስላል። እስኪ መልካም ጊዜ። በሚቀጥለው ቪዲዮ እንድንገናኝ አድርገን